سنناقره وعفرانلو عندان ديكزيجن اونت كالتنقره دقمو انديو زملو مناهونو وشتونو يكارالنا اندنناقر تقدر كن بورو مياكل اللي يتفصمو قوتي ببسنا شومت بزو چاچن سياس لكسانا بيتاكستاني تونون انديو تكور سياس لبس ينبرا تكور تواسان دنبرا يتاوكال እንግዲህ እዚህም ያለው ትክክል ካልሆነ እዛም ያለው ትክክል ካልሆነ የትኛው ትክክል ሊሆን እንደሚችል ለህዝቡ ግራጋቢ የሆነ ሁኔታ ነው ያለውና ወይንም ደግሞ سنጣላ سنከራከር ዳሪ ዘን ከዛ ከዚህ ሰጣ ገባ سنጋባ መንግስት አጥፍቶ ዝም ብሎ ነገሩ ከባሰና ችግር ከተፈጠረ የሰው ህይወት ከጠፋ በኋላ ንብረት ከወደመ በኋላ ወዳል ተገባ ጉዞ ከተጓዘን በኋላ እንዳሽማጋይ እንደ አስተራቂ ሆኖ መምጣት ተገቢ አይደለም ይሄንን ቤተክርስቲያን በአቋም ይዛ መሆን የለበትም ከተባለ መሆን የሌለበት ነገር መሆን የለበትም ምክንያቱም ሆኖም ችግሩ አልተፈጠም ጠቅላይ ሚኒስትሩ በተናገሩት መሰረት እየተባለ የጠቅላይ ሚኒስትሩን ሐሳብ እንደ ቀኖና ወይንም እንደ ዶግማ ያያዩ የቤተክርስቲያኒቱን ቀኖና ግን መካድና መሻር ለህዝቡ ወይንም ለመመኑ በጣም አኩራፊ ሆኖ ያለበት ሁኔታ ነው ያለው ይሄ ቢስተካከል ችግሩን ማይቀርፍ ከሆነ መፍቴ ማይሰጥ ከሆነ ደግሞ ለምንድን ነው የቤተክርስቲያን ስርዓት የሚጣሰው ስለዚህ ሃይማኖተኞች ሲበጠበጡ ሲከፈሉ አያለው ማለት ኦርቶዶክሱን ብቻ አይደለም ዋናው መበጥበጥ እየመጣ ኢየሱስ ዋናውን ቦታ እስከሚይዝ ድረስ ደረቅ ሃይማኖተኞች አክራሪ ሃይማኖተኞች ገና ይበጠበጣሉ من كر اغزئر بسم الله وولد ومنفس قدوس عدو املاك امين የተወደዳችሁና የተከበራችሁ የሉል እግዚአብሔር ቤተሰቦች የእናታችን የቅድስት ድንግል ማርያም ያስራት ልጆች እንደምሰነበታችሁ ሰላም እግዚአብሔር በሁላችን ባለም ዳርቻ ባገርስቱም ካገሩጭም የምትገኙ ሰላም እግዚአብሔር ከሁላችን ጋር ይሁን ይህ መንክር ሚዲያ ነው መንክር ሚዲያ በወቅታዊ ሐሳቦችን ወደናንተ ለማድረስ አብራያችሁ ቆያለሁ እስከመጨረሻው ድረስ አብራችሁኝ እንድትቆዩ ኮድ ያሳስባለሁ መንከ የተወደዳችሁ የሉል እግዚአብሔር ቤተሰቦች ሰሞኑን እንግዲህ በቅድስት ቤተክርስቲያን ላይ የሆነውን ሁላችሁም የምታውቁት ነው በኦሮሚያ ክልል ላይ የተፈጸመው ጎጥ የጵጵስና ሹመት ብዙዎቻችን ሲያስለቅሰና ቤተክርስቲያኒቱንም እንዲሁ ጥቁር ሲያስለብስ የነበረ ጥቁር ጠባሳ እንደነበረ ይታወቃል እንዲሁም ደግሞ ያም ሳይበቃ ቀርቶ በጣም ብዙዎቹን ህይወት ያሳጣ ለብዙዋኑ መፈናቀል እንዲሁም ደግሞ የህይወት ጉስቁልና እንዲደርስ ማድረጉ የሚታወቅ የቅርብ ጊዜ ትዝታችን ነው ያ ሳይበቃ ችግርን ችግር እየወለደው የኦሮሚያው ችግር በአግባቡ ተፈታ ባይባልም ህገወጥ ሹመት ተሾመ ህገወጥ ሹመቱን በህገወጥ መንገድ መልሶ ተመለሷል ይሁን ብለናል መልካም ነው በዛም ተመልሶ ግን ምንም አይነት ውጤት አልተገኘም ህገወጥን ሹመት ሲያካሂዱ የነበሩ አካላትም እንዲሁ ይሄን አሁን በቅርቡ የተደረገውን ሹመት እንደማይቀበሉት በተለያየ አጋጣሚ በተለያየ አገረ ስብከቶች ሐሳባቸውን እየሰነዘሩ ይገኛሉ ያ እንዲህ እንዳለ በትግራይ ክልል ውስጥም ደግሞ በተመሳሳይ ሁኔታ የህገወጥ የጵጵስና ሹመት ለማካሄድ ደፋቀና ያሉበት ያሉበት ሁኔታ እንዳለም ደግሞ ይታወቃል ያ ብቻ አይደለም የሚመረጡት ጳጳሳትም ተመርጠው ወይንም የሚሾሙት ጳጳሳት ኤጲስቆጶሳት ተመርጠው ታውቀዋል 10 እንደሆኑ 5 በአገር ውስጥ የሚኖሩ 5 ደግሞ ከአገር ውጪ የሚኖሩ ኤጲስቆጶሳት ተመርጠዋል በቅርቡም ደግሞ ሹመቱ ይካሄዳል የሚል መረጃዎች እየወጡ ይገኛሉ ይሄን አስመልክቶ በመንበረ ፓትርያርክ ጠቅላይ ጽፈት ቤት የጠቅላይ ጽፈት ቤቱ ስራ አስኪያጅ ብፁዕ አቡነ አብርሃም በትናንትናው ዕለት ግልጽ የሆነ ማብራሪያ ሰጥተዋል ዝምታቸውንም ሰብረዋል
بسوا أبونا أبرام بتجري بالله هجوت شومت إنك سكاسي لاي جيك كم يكون نونا يا ببسن نون شومت لما كيد عند مكنيات كم يتكم باتشوم مكاكل عند عندنا وساتشونا تشونا يا الناس ملكتو لرجم جزي زمتا تشون مرتاونا برا هونوم جن نجرو يا يلا سيمتانا يا فنجتا سيمتا ሐሳባቸውን ወደ መግለጽ ወጥቷል በዛም መሰረት ብዙ አቡነ አብርሃም እንደነ ያሉት በተናንተናው ለት ቀድሞ የአማራ ክልልና የትግራይ እንዲሁም ደግሞ የትግራይና የማከላዩ መንግስት ጦርነት ውስጥ በገቡ ሰዓት ቅዱስ ሲኖዶስ ይህን ጦርነት አግባብ የሌለው ጦርነት ነውና ልናወግዘውና ልናስቆም ይገባል የሚል ሐሳቦች ከቅዱስ ሲኖዶስ በኩል ተነስተው እንደነበረ እንዲሁም ደግሞ በቅዱስ ሲኖዶስ ውስጥ አሁን ላይ ምርጫና ካይዳሎ ወይንም ጳጳሳትን ሾማልን ይያሉ ያሉ ሶስቱ ሊቃነ ጳጳሳት በወቅቱ እዛው የሲኖዶስ ምላተ ጉባኤ ላይ እንደነበሩ ሐሳብም ሲሰጡ እንደነበረ ትግራይ ሰላምናት ምንም ሰላም በሆነበት ቦታ ላይ ምንም አይነት የርቅ ሁኔታ ሊካሄድ አይችልምና ትግራይ ሰላም ስለሆነች ምንም አይነት እንቅስቃሴ ያስፈልገውን በቅዱስ ሲኖዶስ ዙሪያ የሚል ሐሳብ ሁሉ ሲሰነዝሩ እንደነበረ ግልጹን አውጥተውታል ብፁዕ አቡነ አብርሃም በትግራይና በፌደራል መንግስት በትግራይና ካማራ ጋራ ባለው ዓለም መግባባት ችግሮችን ለመፍታት በመላተ ጉባኤ በቅዱስ ሲኖዶስ ፊት እናንተም ባላችሁበት ይህ ችግር በዚህ ሊቀጥል አይገባውም ችግር ከመፈጠሩ በፊት የሰላም ኮሚቴ ይቋቋም ብሎ ቅዱስ ሲኖዶስ ጮሃል አልጮህም እናንተስ የዛ ጊዜ ምን ትሉ ነበር በመጨረሻም ቅዱስ ሲኖዶስ ጉዳዩን ተመልክቶ ችግሩን ለመፍታት በትግራይና በፌደራል አሁንም ደግሜ ነው ቃሉን እናገረው በአማራና በትግራይ ያሉት ችግሮች እንዲፈቱ እንደጥንቱ እንደ ጧቱ እንደ አባቶቻችን ታውት ይዘን መስቀል ይዘን ህዝባችንን እናገናኝ የፌደራሉን መንግስት ከክልሉ መንግስቱ ጋር እናገናኝ ዝም ብለን ማየት የለብንም ብሎ ቅዱስ ሲኖዶስ ሲጮህ ምንድን ነበር ያላችሁ አባቶች እስኪ አስተውሱት ስናገረው አፍራለሁ አንዳንድ ጊዜ ግን እውነት ካልተነገረ ደግሞ እንዲሁ ዝም ብሎ መና ሆኖ ውሸት ሆኖ ይቀራልና እንድናገር ተገደድኩኝ ደም የሚፈስበት ቦታ ላይ ሄዳችሁ አስታርቁ ትግራይ ለምን ሰላም ሆነ ነው ወይ ይሄንን የምትሉ አላላችሁንም ምን ነው ቤተክርስቲያን ዝም አለች አላችሁ ምን ነው ቤተክርስቲያን ምንም እንዳልተናገረች ደጋግማችሁ ተናገራችሁ ከቅዱስ ሲኖዶስ በኩል ተነስተው እንደነበረ እንዲሁም ደግሞ በቅዱስ ሲኖዶስ ውስጥ አሁን ላይ ምርጫና ካይዳሎ ወይንም ጳጳሳትን ሾማልን ይያሉ ያሉ ሶስቱ ሊቃነ ጳጳሳት በወቅቱ እዛው የሲኖዶስ ምላተ ጉባኤ ላይ እንደነበሩ ሐሳብም ሲሰጡ እንደነበረ ትግራይ ሰላምናት ምንም ሰላም በሆነበት ቦታ ላይ ምንም አይነት የርቅ ሁኔታ ሊካሄድ አይችልምና ትግራይ ሰላም ስለሆነች ምንም አይነት እንቅስቃሴ ያስፈልገውን በቅዱስ ሲኖዶስ ዙሪያ የሚል ሐሳብ ሁሉ ሲሰነዝሩ እንደነበረ ግልጹን አውጥተውታል ብፁዕ አቡነ አብርሃም እንግዲህ በወቅቱ የአማራ ክልልና የትግራይ እንዲሁም ደግሞ የትግራይና የማከላዩ መንግስት ጦርነት ላይ በነበሩ ሰዓት አቡነ አብርሃም የጠቅላይ ጽፈት ቤቱ ስራ አስኪያጅ አልነበሩም የባህር ዳር ሀገረ ስብከት ሊቀጳጳስ ነበሩ እንዲሁም በአገረ ስብከታቸው በአማራ ክልል ላይ እንደመሆናቸው መጠን አማራ ክልልንና ትግራይን ለማገናኘት ረጅም ርቀት መጓዛቸውንም በዚህ መግለጫቸው ላይ አትተውታል እንግዲህ እንደ አቡነ አብርሃም ገለጻ ከሆነ ይሄን የሰሜኑን ጦርነት እንዲቆም የግላችንን አስተዋጽኦ በሲኖዶስም በግልም ደረጃ ረጅም ጉዞ ተጉዘናል ነገር ግን እኛ የተጓዝነውናል እናንተ እኛን ከመርዳት ይልቅ ይሄን ነገር እናስቁም ከመላት ይልቅ እንዳይቆም ስታብረታቱ እንደነበራችሁ እያሉ ነው ሐሳቡን የገለጹት ከዛም አልፎ ደግሞ
بسو أبونا أبراهام أهونم تجرون كوتش أبلن مويتنا مفتاتن جي كزام كزيم باباساتن مشوم يبي تكستاني تون تجر عيفتام يميلا سابان ستوال ونتنو باباس بزاتان يوم كلل وينم باسران دوم كلل باكور رفن كتر يراس أجنم باباس يشومن تجر يفتال بلن ندام مراج منيسكونا بي تكستاني تون غنزات لن እንዳገሪ ቱ ሥርዓተ መንግስት ተከፋፍለን አሁን ካለው የበለጠ እርስ በራስ የመባላላትና እንዲሁም መመናንን የመከፋፈል ሁኔታ ነው የሚሰራው ይሄን ማስቆም እንደሚተበቅብን በጸዋውን አብርሃም በመግለጫቸው ላይ አተተዋል ማለት ነው በመድረክ ትግራይ ያለውን ችግር የብፁዓን ሊቃነ ጳጳሳት ችግር መፍቻ ተብሎ የቀረበው ችግር አይፈታም ኤጲስቆጶሳት ከህግ ውጭ መሾም አይደለም ችግሩን የሚፈታው መሾም ካለባቸው ባንዲት ቅድስት ቤተክርስቲያን ትናንትና በኦሮሚያ ላይ የተፈጸመውን ትምርት ሰጪ ነገር ተመልክተን በዚያው መልኩ መነጋገር እንጂ ከሾሙ በኋላ መደራደር ነገሮችን ካደረጉ በኋላ ወደ ኋላ ተመለሱ ማለት ተገቢም ስላልሆነ ለእንዲህ አይነቱ ምጅን መዘርጋት መልካም ስላልሆነ ወደ ነፍሳችን እንመለስ መልክቴ ነው ሌላኛው የብፁዕ አቡነ አብርሃም ካነሷቸው ሐሳቦች መካከል ለውይይት አሁንም ቀን ወረፈደም መወያየት እንችላለን ችግሮች ካሉ መነጋገር እንችላለን እኛ እንዳለማዩ ሐሳብ ሳይሆን እንደመንፈሳዊ ሐሳብ በመንፈሳዊ እይታ ነገሮችን በማየት መወያየት እንችላለን ሐሳብ ካለ ጥያቄዎች ካሉ በውይይት መፍታት እንችላለን እና አሁንም ግዜው ወረፈደም በዚህ ሂደት ውስጥ እየተንቀሳቀሳችሁ ያላችሁ ሊቃነ ጳጳሳት ከድርጊታችሁ ተቆጥባችሁ በተዘጋጀው የመወያያ መንገድ መጣችሁ ወይንም ደግሞ እኛም በቦታው ተገኝተንም ቢሆን ተወያይተን ችግሩን መፍታት እንችላለን እንጂ ጳጳሳትን መሾም እንዲሁም ደግሞ አውግዞ ከተወጋገዙ በኋላ መደራደር ለቤተ ክርስቲያኑቱ ውጤት ሳይሆን ኪሳራ ነው የሚል ሐሳብ ማንስተዋል እውነት ነው ቤተክርስቲያኒቱ ችግር በመጣባት ቁጥር ችግሩን ያመጡትን አካላት ማውያው ገዙ ከዛ ካወገዙ በኋላ ደግሞ ከመንግስት ጋር እየተነጋገሩ መንግስት ጣልቃ እየገባ መንግስት አደራዳሪ ሆኖ የመወያያ አንቀጾችን በማውጣት ወይንም የድርድር አንቀጾችን በማውጣት ቤተክርስቲያኒቱን ከዶግማና ከቀኖና አሰራር ውጪ በሆነ መንገድ ቤተክርስቲያኒቱን ወዳልተገባ መንገድ የሚመሩ ሁኔታዎች እንዳይፈጠሩ ነው ይሄን ሐሳብ ያነሱት ስለዚህ ይሄን መልእክት የሰማችሁ ሊቃነ ጳጳሳት ለውይይት ልባችሁን ከፍታችሁ በቦታው ላይ ተገኝታችሁ ተወያይታችሁ የቤተክርስቲያኒቱን አንድነት በታስተብቁ የሚል እኛም በግል ሐሳባችንን መሰንዘር እንፈልጋለን የተራቡ የሚመገቡበትን የተራቆቱ የሚለብሱበትን የፈረሱ የሚታደሱበትን የሚጠገኑበትን ገዳማቶቻችን ብርቅና ድንቅ የሆኑ ገዳማቶቻችን በየትኛው ማቅጣጫ በጦርነቱ ጊዜ የወደሙትን ሁሉ መልሰን እንሰራበትን ስራ ለመስራት የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ምንጊዜም ዝግጁ ነች ሌላው ብፁዕ አቡነ አብርሃም ካነሷቸው ሐሳቦች መካከል ተናንተና በኦሮሚያ ክልል ላይ በተፈጸመው ኢቀኖናዊ በሆነ መንገድ የተካሄደው የኤጲስቆጶሳት ምርጫ ብፁዕ ዋጋ ማስከፈሉንና የታሪክ ተወቃሽ መንግስትን ሲያደርግ እንደነበረ ይታወቃልና ተናንትና የነበረውን አንድነት ወደ አንድነት የማምጣቱን ሥራ መንግስት እንደሰራ ሁሉ ዛሬም አስቀድሞ መስራት ይገባዋል ተናንትናም ከመሆኑ በፊት ተናግረን ነበር ነገር ግን መንግስት ከሆነና ብፁዕ ጥፋት ከጠፋ በኋላ ነው የሰማን ነገም ጥፋት ጠፍቶ ወዳል ተገባ ጉዞ ተጉዘን ችግሮች ሳይፈጠሩ በፊት መንግስት አሁንም ጥያቄያችንን ሰምቶ መሆን ያለበት ነገር መሆን አለበት መነጋገር ያለብን ነገር መነጋገር አለብን መፍታት ያለብን ነገር ደግሞ ተወያይተን መፍታት አለብን አስቀድመን የችግሩ መንስኤዎች ከመሆን ወይንም ደግሞ ስንጣላ ስንከራከር ዳር ይዘን ከዛ ከዚህ ሰጣ ገባ ስንጋባ መንግስት አጥፍቶ ዝም ብሎ ነገሩ ከባሰና ችግር ከተፈጠረ የሰው ህይወት ከጠፋ በኋላ ንብረት ከወደመ በኋላ ወዳል ተገባ ጉዞ ከተጓዘን በኋላ እንዳሽማጋይ እንዳስተራቂ ሆኖ መምጣት ተገቢ አይደለም ኮዲው መንግስት ትኩረት ሰጥቶ እነኚህ ሰዎች ሃይ ብሎ
መስመራስ ይዞ ችግሩን ወደሚፈታበት መንገድ ማምጣት ተገቢ ነው የሚል ሐሳብ አንስተዋልና ትክክል ነው ይሄ መሆን እንዳለበት ሁላችንም እናምናለን መንግስት ችግሮች ሲፈጠሩ ቶሎ ብሎ መፍትሄ መስጠት አለበት ስለዚህ ከመንግስት ውጭ ምንም ነገር ምን ሊሆን ስለማይችል አንዳንድ ጊዜ መንግስት በሃይማኖት ጣልቃ አይገባም የሚሉ ነገሮችን እንሰማለን ምናልባት የትርጉም መዛባት ካልሆነ በስተቀር በእንደዚህ አይነቱ መንግስት ጣልቃ የማይገባበት አንድም ነገር የለም መንግስት በሃይማኖት ጣልቃ አይገባም ከተባለ ይህን ዘምሩ ይህን ቀድሱ በዚህ መልኩ ሂዱ ይህንኛውን ሃይማኖት አሻሽሉ ወደዚህኛው ሃይማኖት ግቡ ሌላ አይችልም ጣልቃ መግባት ማለት ይሄ ነውና ከዚህ ውጪ ግን እያንዳንዱ ሃይማኖት የራሱ ስም የራሱ መጠሪያ የራሱ ግዴታና ውዴታ አለበት የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የራሷ ስም አላት የራሷ ህልውና አላት እንደ ህግም ላንድ ሰው የተሰጠው የመክሰስ የመከሰስ መብት ያላት ቅድስት ኦርቶዶክሳዊት ተዋህዶ ቤተክርስቲያን ናት ስለዚህ ስራቷን የሚጥሱ ህጓንም ያፋልሱ አይመለከተሽም የሚሉ በጉልበትም ሆነ በተጥባበ ነገር ሲመጡ ይሄማ ተገቢ አይደለም በህግ የታቀፈች ናት በስራት የምትመራ ናት ህልውናውን ከጥንት ጀምሮ እስካሁን ድረስ መንግስት ያወቀላት ናት ተስማሙ እንጂ አይደረግም ብሎ ማስቆም ሐላፊነቱ ነው ግዴታውም ነው አሁንም በትግራይ ምርጫ ተካሂዷል ተብሎ ለሹመት የሚጠበቀውን የቆሞሳት ምርጫ የክልሉ መንግስትም ሆነ የፌደራል መንግስቱ ባንድ ላይ ሆነው ሊያስቆሙት ግድ መሆኑን የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ጥሪዋን ታስተላልፋለች ሰዎች ከመቶ ከቤታቸው ከተፈናቀሉ በኋላና ኪሳራ ከደረሰ በኋላ አሸማጋይ ሆኖ ክሬዲት ለመውሰድ ከመሯሯጥ አስቀድሞ የችግሩን መሰረት መክታት ተገቢ እንደሆነ እናምናለን ሌላው ብፁዕ አቡነ አብርሃም አያይዘው ትናንት በኦሮሚያ ክልል ላይ ሲፈጸም በነበረው ኢቀኖናዊ አሰራር ሁሉም መኑ አገልጋዩ የቤተክርስቲያን ልጆች በአጠቃላይ ከዳር እስከ ዳር ባንድ ልብ ሆነው ቤተክርስቲያኒቱን ሊፈታተን የመጣውን አካል ሲቃወሙ እንደነበር እንዲሁም ደግሞ ጸሎት ሲያደርጉ እንደነበር እና ከቤተክርስቲያኒቱ ጎን ሆነው ስራ ሲሰሩ እንደነበር የሚታወቅ ነው ያንን ዛሬም ልናመጣው ይገባል ትናንትና ለቤተክርስቲያኒቱ ድምጽ ስትሆኑ የነበራችሁ አርቲስቶች የቤተክርስቲያን መምህራን ሊቃውንት አባቶች ምዕመናን በያጥበው የምትገኙ የተለያየ የአገልግሎት ስፍራ ውስጥ የምትገኙ ሁላችሁም ተናንተ ያሰማችሁትን ድምጽ ዛሬም ልታሰሙ ይገባል የሚል ለመመናንም እንዲሁም ለሊቃውንት ቤተክርስቲያን ለአገልጋዮች መልእክት አስተላልፈዋል ለሰላሙ ለአንድነቱ ትልቅ አስተዋጽኦ ማድረግ የምትችሉ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ሊቃውንት በጎጥ በጎሳ በቋንቋ በክልል መከፋፈል ሳይኖር ምክንያቱም የእግዚአብሔር መንግስት አንዲት ናትና እንደምታውቁት የእግዚአብሔር መንግስት አንዲት ናት እንደምትተረጉሙትም እንደምታስተምሩትም በእግዚአብሔር መንግስት ክልል የለም በእግዚአብሔር መንግስት ቋንቋ የለም በእግዚአብሔር መንግስት ትልቅ ትንሽ ገዢ ተገዢ ፈላጭ ቆራጭ የለም ገዢውም ተመስጋኙም እግዚአብሔር ነው ፍጡራን በሙሉ በመስጋና ብቻ የሚኖሩበት ነው አንተ ጥቁር ነህ አንተ ነጭ ነህ የሚባልም ቢል የለም ስለዚህ ያንዲቷ ቅድስት ኦርቶዶክሳዊት ተዋህዶ ቤተክርስቲያን ሊቃውንት በቀኝ በግራ የጎደለውን በመሙላት የተዛባውን በማቅናት ሐላፊነታችሁን እንድትወጡ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ስም አደራ ማለትን እፈልጋለሁ ሌላው ለኦርቶዶክሳውያን በሙሉ ለኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ልጆች በሙሉ ለእናቶችም ለአባቶችም ለእህቶችም ለወንድሞችም ከዚህ ቀደም በነበረው በኦሮሚያ ስም በተፈጸመው ድርጊት ሁላችሁም ያደረጋችሁትን ነገር ዛሬ ደግሜ መናገር አልፈልግም ለቅድስት ቤተክርስቲያን ራሳችሁን ሰጣችኋል ጸዋቶ መከራ ተቀበላችኋል ከልም ለብሳችኋል ሐዘናችሁንም ብሶታችሁንም ለእግዚአብሔር ነግራችኋል እንባችሁንም ረጭታችኋል
انواتشوهم فريام ما هونو وطيئت عام ما هونو بيانس آن ديت قدست بيتا كريستيان يميلو لوالاو انتوا تطبقو هيدانال منالوات لقاونتم مؤمنانم يمتت ايوكو اتشو تياكيو چندان لو يتاوكال يعنن بالفو يوالا سيمتولت مكنياتين زرزري اقربيالو او مدغم اسفلغنيم የቅድስት ቤተ ክርስቲያንን አንድነት የሚጠብቅ ነገር ሁልጊዜም ተግባራዊ እናደርጋለን እና ስለዚህ ሁላችሁም በየነሳህ አባቶቻችሁ ሆነም በሌሎቹ ዘንድ በመታገኙት አጋጣሚ ሁሉ ለቅድስት ቤተ ክርስቲያን አንድነት ተግታችሁ እንድትጸልዩ ወደ እግዚአብሔር እንድትጮሁ እንድታለቅሱ ለእግዚአብሔር እንድትነግሩ እንድትመክሩ እንድትዘክሩ የቅድስት ቤተ ክርስቲያናችሁን አንድነት በእኛ ዘመን ተለያየች ተከፋፈለች يميلون لالمسمات لنسارا يميقبانن لتسارو يميقباتشون اندتسارو بيت يبيا ارتودوكس طوارو بيتا كريستيان سم ملكتين استلال لفعلو برغت ممنو بزيسات لاي اكور خوي اللبتو نيتاني اللو مكنياتو تنانتنا بوروميا كل البت فسامو اي كانونا بياسرال بزوانو موتوال بزوان قوسلوال بزوانو چو كويت كا نبرتاچو تفناقلوال بزو ادغا درسوال كسراچو يتسددو يتبارروال لبيت كريستيان گون كبيت كريستيان گون بمقوماچو كسراچو يتبارروا بزو ادغا يدرسباچو علونا لننيا سوچ واستنا يميهون بيت كريستيان اكال بالمنورو انديوم دگمو يا واگا يتكفلبت يقنوناوي اسرارنو تبلو واگا يتكفلبت ነገር ወደ ጠቅላይ ቤተ ክህነት መጥቶ ዛሬ ዋና ሆኖ ከአቡነ ሳይሮስ ጀምሮ የጠቅላይ ቤተ ክህነቱ ዋና እንዲሁም ደግሞ ጳጳሳት ሾሚ ሆነው በቪዲዮ ሲታዩ ለምንድን ነው እኛ ምን ወተው ለምንድን ነው እኛ ፍለፊት ወተን ዋጋ ምን ከፍለው ስበራሳቸው የሚስማሙና ከመስማማትም አልፎ ወደ አልተገባ ይሄ እንዴት ነው ፊትፊት የመቅደሙ ነገር እስከዛ ድረስ እየደረሱ ያሉበት ሁኔታ ነውና የሚል ሐሳቦች በተለያዩ ከአገልጋዮችም ከመመኑም ከሁሉም ይነሳልና ከዛ ማንጻር ነው መመኑ ዝምታን የመረጠው እንጂ ዛሬም ከቤተክርስቲያኒቱ ጎን ላለመቆም ፈልጎ አይደለም። የናንተ የብፁዓን አባቶች ስትታረቁ መመኑን የምትረሱበት መመኑን የምትዘነጉበት ሁኔታ ከዛም አልፎ ደግሞ የህገወጡን አካሄድ ሲጓዙ የነበረውን ሐሳብ ምናልባትም አንዳንድ ጊዜ በመናየው ሁኔታ እኛ ካላደረ ሰላላ አደረግ ነው የተቃወሙ ነው በሚያስመስል ደረጃ ነው የሚሆነውና እኛ እንደተረዳ ነው በኦሮሚያ ክልል ላይ የተፈጸመው ኢኮኖሚያዊ የበፈሰና ሹመት ትክክል አይደለም ብለን ተቃውመናል። እንዲሁም ደግሞ በቅርቡ በ ቤተክርስቲያን ዩቱብ በቅዱስ ሲኖዶስ ምርጫ የተካሄደው ትክክል እንዳልሆነ ብፁዕ አቡነ አብርሃም አሳባቸውን ገልጸዋልና ምናልባት ሊቃውንቱም ምእመናንም የምትጠይቋቸው ጥያቄዎች እንዳሉ ይታወቃል። ያንን ባለፈው የባለ ሲመቱለት ምክንያትን ዘርዝሬ አቅርቤያለሁ አሁን መድገም አያስፈልገኝም። እንግዲህ እዚህም ያለው ትክክል ካልሆነ እዛም ያለው ትክክል ካልሆነ የትኛው ትክክል ሊሆን እንደሚችል ለህዝብ ግራ አጋቢ የሆነ ሁኔታ ነው ያለውና ይሄንን ቤተክርስቲያን በአቋም ይዛ መሆን የለበትም ከተባለ መሆን የሌለበት ነገር መሆን የለበትም። ምክንያቱም ሆኖም ችግሩ አልተፈጠም። ተናንትና ሰባት የኦሮሚያ ሊቃነ ጳጳሳት ወይንም ኤጲስቆጶሳት ተሾሙ ተባለ። ዛሬ ደግሞ ያልተሾሙት ወይንም ደግሞ ሹመቱ ያመለጣቸው አካላት ደግሞ በተለያየ አጋጣሚ መግለጫ ያወጡ ሰልፍ ያወጡ ነው ያለበት ሁኔታ ነው ያለውና የችግሩ መቀረፍ ካልቻለ የቤተክርስቲያኑን ስርዓት ይዞ መጓዝ አለበት። ችግሩን ማይቀርፍ ከሆነ መፍትሄ ማይሰጥ ከሆነ ደግሞ ለምን ነው የቤተክርስቲያን ስርዓት የሚጣሰው? እንትኑ ጠቅላይ ሚኒስትሩ በተናገሩት መሰረት እየተባለ የጠቅላይ ሚኒስትሩን ሐሳብ እንደ ቀኖና ወይንም እንደ ዶግማ ያያዩ የቤተክርስቲያኒቱን ቀኖና ግን መካድና መሻር ለህዝቡ ወይንም ለመመኑ በጣም አኩራፊ ሆኖ ያለበት ሁኔታ ነው ያለው። ይሄ ቢስተካከል መመኑ እስከመቼውም ድረስ ከህዝቡ ከቤተክርስቲያኒቱ ወይንም ደግሞ ከናንተ ከብፁዓን አባቶች ጎን የማይሆንበት ምንም ነገር የለም። ስለዚህ ይሄ ቢስተካከል መልካም ነው። ይሄን ካደረጋችሁ አባቶቻችን እንደተናንተናው
ቀድማችሁ ከወጣችሁ ሁሉም ከናንተ ጎን የሚቆምበት መንገድ ሰፊ ነውና ይሄን ብታደርጉ መልካም ነው ብለን አስባለን። በተያያዘ እንግዲህ ሌላው መረጃ ቤተክርስቲያኒቱን የሆነ ችግር ሲገጥማት መንግስት ያውቃል ማለት ሊገጥማት ገና ሲያስብ እንኳን መረጃዎች መንግስት ጋር ይኖራሉና መንግስት ደግሞ ሃይማኖት ውስጥ ለማይመስሉ ሰዎች ለፓስተሮች መረጃ እየሰጠ እነኛ ፓስተሮች ደግሞ እንደ ነብይ በመምሰል ነገ ይሄ ሊፈጠር ይችላል ይሄ ሊሆን ይችላል በማለት ራሳቸውን እንደ ጻድቅ ለማድረግ የሚሞክሩት የሚጋጋጡበት መንገድ ከዚህ ይታይቷል። አሁንም ደግሞ በተመሳሳይ በትግራይ ውስጥ የሚፈጸመውን ሁኔታ ጅማሬውን በመረዳት ወይንም መረጃ ከመንግስት አካላት በተለያየ አጋጣሚ በመወሰድ የትናንቱን ከማረም ይልቅ ዛሬም በዛ አቋማቸው ጸንተው ቤተክርስቲያኒቱን ሲሰድቧት ይታያሉ። በቅርቡ እንኳን ፓስተር እዩ ጩፋ ብዙዎች ይቅርታ ይጠይቃሉ ብለው ይጠብቃሉ፣ እኔ ግን ብሶብኛል እውነቱን አሁንም ሃይማኖተኞች ሲከፋፈሉ ይታየኛል በሚል ሐሳቡን ሲገልጽ ታይቷል። ባለፈው ነግሬያቸዋለሁ፣ ሃይማኖተኞች ሲበጠበጡ ብያለሁ፣ አሁንም ይበጠበጣል። ምንም ማስተካከለው ነገር የለም፣ ይቀጥላል። ዋዜማ ነው ያለፈው፣ ዋናው መበጥበጥ እየመጣ ነው። ኢየሱስ ዋናውን ቦታ እስከሚይዝ ድረስ ደረቅ ሃይማኖተኞች፣ አክራሪ ሃይማኖተኞች ገና ይበጠበጣሉ። ብዙ ሰው ይቅርታ ይጠይቃል ብሎ ይጠብቃል። እደግምልሃለሁ፣ ገና ይበጠበጣሉ። እንግዲህ በዚህ ከዚህ የምንረዳው ነገር አንደኛ ሃይማኖት ምንድነው? ሃይማኖት ለማን ብቻ ነው የተሰጠው? ሃይማኖተኛ ሲል ኦርቶዶክሱ ብቻ ነው ሃይማኖተኛ እንዴ? በኢትዮጵያ ውስጥ እኮ የሃይማኖት ተቋማት የሚል ተቋም አለ። ያ የሃይማኖት ተቋማት ከ7 ከ8 በላይ የሆኑ ሃይማኖቶችን የአቅፎ የያዘ ነውና እንግዲህ እነኛ ሃይማኖት ተቋም ውስጥ የገቡት 7 ወይንም 8 ሃይማኖቶች ሃይማኖት ተብለው ነው እዛ የገቡትና ሃይማኖተኞች ሃይማኖት አለ። ሃይማኖተኛ ማለት ህዝቡ ነው። ህዝቡ የሚከተለው ደግሞ ሃይማኖት አለ። ስለዚህ ሃይማኖተኞች ሲበጠበጡ ሲከፈሉ አያለው ማለት ኦርቶዶክሱን ብቻ አይደለም፣ ፕሮቴስታንቱ ሃይማኖት ነው፣ ሙስሊሙ ሃይማኖት ነው፣ ጆባውም ሃይማኖት ነው፣ ሌላውም ካቶሊኩም ሃይማኖት ነው። እነኚህ ሁሉ ሲከፋፈሉ አያለው ነው ይሄ ሰውዬ እያለ ያለው። ሶ ፕሮቴስታንቱ ሃይማኖት ሆኖ ሃይማኖተኞች ያንን የሚከተሉት ሃይማኖተኞች ሲከፋፈሉ ማየትና ወዳልተገባ መንገድ ሲጓዙ ማየት ካስደሰተው ይሄ ሰው ሃይማኖቱ ማን ነው ምንድን ነው የሚለው ጥያቄ ምልክት ውስጥ ይገባል። ይሄ ሰውዬ ሃይማኖትም እምነትም የሌለው ሰው ነው ማለት ነው። ገንዘብን ብቻ ትኩረት አድርጎ የሚሰራ ገንዘብን ጥቅምን ብቻ ትኩረት አድርጎ የሚሰራ ግለሰብ እንደሆነ ከዚህ መረዳት ይችላል። ሶ ይህንን ከተረዳን ደግሞ ሁላችንም የዚህን ሰውዬ ሀሳብ ልናወግዝ ይገባል። ሃይማኖተኞች ነው ያለው፣ ሃይማኖተኞች ኦርቶዶክስ ብቻ አይደለችም። ሃይማኖተኛ ከተባለ ሙስሊሙም ሃይማኖተኛ ነው። ያን ሃይማኖት የሚከተሉ ምእመኖች ወይም ህዝቦች ሃይማኖተኞች ናቸው። አንድ ሃይማኖት አለ፣ ያን ሃይማኖት የሚከተል ሃይማኖቱ ሃይማኖት ነው፣ ሃይማኖቱን የሚከተሉ ደግሞ ሃይማኖተኞች ይባላሉ። እና ስለዚህ ፓስተር እዩ ጩፋ ያነሳው ሀሳብ ሁሉንም የሚጠቀልል አማኝ ነኝ ለሚል ፈጣሪውን ለሚያመልክ ሃይማኖት አለኝ ብሎ በሃይማኖት ማዕቀፍ ውስጥ ለሚጓዝ ምእመን ወይም ተከታይ ሃይማኖተኛ መከፋፈልን የሚመኝ ሀሳብ ነው ያነሳውና ይሄንን ደግሞ በግልጽ ሁላችንም ሙስሊሞችም ክርስቲያኖችም ፕሮቴስታንቶችም ካቶሊካውያን ሁላችንም ልናወግዘውና ተው ልንለው ይገባል ማለት ነው። ለዛሬ ያዘጋጀናቸው መረጃዎች እነኚህ ናቸው። መንክር ሚዲያን በተለያዩ የሶሻል ሚዲያ አድራሻዎች ታገኙናላችሁ። በፌስቡክ፣ በቴሌግራም እና በቲክቶክ እንዲሁም በዩቱብ ላይ ታገኙናላችሁ። በዩቱብ እና በቴሌግራም ሰብስክራይብ በማድረግ እንዲሁም በፌስቡክ እና በቲክቶክ ደግሞ ፎሎ በማድረግ አብራችሁን ወቅታዊ መረጃዎችን ወደ እናንተ ስናደርስ ፈጥኖ እንዲደርሳችሁ ይሆናል ማለት ነው። እንዲሁም ደግሞ እዚህ ዩቱብ ላይ ቪዲዮአችንን ሼር በማድረግ እንዲሁም ደግሞ ላይክ በማድረግ ለብዙሃኑ እንዲደርስ ከጎናችን እንድትሆኑ እናሳስባለን። ለወቅታዊ መረጃው አብሬያችሁ የነበርኩት እኔ ዘማሪ ሚኪያስ ደብር ነኝ።
መልካም ቆይታ እመኝላችኋለሁ። መንከረግዚአ በይሄ